ሰላም እንኳን በሰላም መጣችሁ። ይህ የኤኬቲዩብ ኤሌክትሮኒክ የመማሪያ ክፍል ነው። ዛሬ የማቀርብላችሁ የትምህርት የ9ኛ ክፍል ባዮሎጂ ትምህርት ሲሆን ታዋቂ ኢትዮጵያዊ ተመራማሪ ናቸው። ምናልባትም ስማቸውን ብዙዎቻችሁ ልታስታውሱ ትችላላችሁ። ስማቸው ዶክተር ተወልደ ብርሃን ገብረ እግዚአብሔር ይባላሉ። ዶክተር ተወልደ ብርሃን ገብረ እግዚአብሔር ኢትዮጵያዊ ባዮሎጂስት ወይም ኢትዮጵያዊ ተመራማሪ ሲሆኑ የህይወት ታሪካቸውን ስንመለከት የተወለዱት በ1940 በፈረንጆች አቆጣጠር ሲሆን ቦታውም የሰሜን ኢትዮጵያ አካባቢ የሚገኘው በትግራይ ክልል ውስጥ አድዋ ተብሎ በሚጠራው አካባቢ የተወለዱ ናቸው። ዶክተር ተወልደ ብርሃን ገብረ እግዚአብሔር የመጀመሪያ ደረጃ ትምህርታቸውን አድዋ በሚገኘው የንግስት ሳባ አንደኛ ደረጃ ትምህርት ቤት የተማሩ ሲሆን ከዛም ወደ አዲስ አበባ በመምጣት በጀነራል ዊንጌት ትምህርት ቤት ትምህርታቸውን ቀጥለዋል። በስራው ዓለም ከተቀላቀሉ በኋላ ዶክተር ተወልደ ብርሃን ገብረ እግዚአብሔር በተለያዩ ቦታዎች ላይ ሀገራቸውን አገልግለዋል። ከነዚህም ውስጥ የመጀመሪያው አዲስ አበባ ዩኒቨርሲቲ ነው። አዲስ አበባ ዩኒቨርሲቲ ከጀማሪ ሌክቸረርነት በመጀመር እስከ አሶሺየት ፕሮፌሰርነት ድረስ በአዲስ አበባ ዩኒቨርሲቲ ውስጥ በማስተማርና በምርምር ስራ ላይ የቆዩ ሲሆኑ በቆይታቸውም የሳይንስ ፋካልቲ ወይንም የሳይንስ ትምህርት ኮሌጅ ዲን በመሆንም አገልግለዋል። ከሱ በተጨማሪ በአዲስ አበባ ዩኒቨርሲቲ በነበረው ቆይታቸው የኢትዮጵያና ኤርትራ ፍሎራ ፕሮጀክት በሚሰራበት ጊዜም የፕሮጀክቱ መሪ ሆነው ያገለገሉ ኢትዮጵያዊ ሲሆኑ በ1983 አካባቢም የአስመራ ዩኒቨርሲቲ ፕሬዚዳንት ሆነው የተሾሙ ናቸው። ዶክተር ተወልደ ብርሃን ገብረ እግዚአብሔር በጣም በርካታ ስራዎችን ያከናወኑ ቢሆንም በዋናነት የስራቸው አካል የነበረው በስነ ህይወታዊ ሀብታችንን የመጠበቅና ባህላዊ የሆኑ ገበሬዎቻችን ሲያከናውናቸው የነበሩ የእጽዋትን የመጠበቅ ስራዎችን መሰረት በማድረግ ገበሬዎቹ ኦር የባህላዊ መብቶቻችን ገበሬዎቹ መብትና የማህበረሰቡ ያን እጽዋት ጠብቆ ያቆየበት ወይንም የዘረመል ሀብቱን ጠብቆ ያቆየበትን ሁኔታዎች የማመቻቸት የመጠበቅ ስራዎችን ሲያከናውኑ ቆይተዋል። He works to safeguard biodiversity and the traditional right of farmers and communities genetic resource. ስለዚህ ዶክተር ተወልደ ብርሃን ገብረ እግዚአብሔር በነበረው በዋናነት ሲያከናውኑት የነበረው ስራ ስነ ህይወታዊ ሀብታችንን የመጠበቅ ሆኖ ገበሬዎች በባህላዊ መንገድ ይህንን ዘረመል ጠብቀው በማቆየታቸው ከዛ ሊጠቀሙ የሚችሉበትን መብት ጭምር ሲታገሉ የነበሩ ኢትዮጵያዊ ምሁር ናቸው። ከዚህ ባለፈ ምናልባት እነዚህን ስራዎች መሰረት በማድረግ ዶክተር ተወልደ ብርሃን ገብረ እግዚአብሔር ዓለም አቀፋዊ ሽልማቶችንም ማግኘት ችለዋል።
ይህ ምናልባት በሁለት ሺህ እንደ ፈረንጆቹ አቆጣጠር በሁለት ሺህ አካባቢ ያገኙት አንድ ዓለም አቀፍ ሽልማት አለ። ይህ ዓለም አቀፍ ሽልማት ራይት ሌቭሊሁድ አዋርድ የሚባል ሲሆን ዓለማችን ላይ ብዙ ጊዜ ከምንሰማው ኖቬል ብለን ከምንጠራው ሽልማት አቻ የሆነ ሽልማት ነው። ሶ ሂ ዎን ዘ ራይት livelihood award ይህ right livelihood award ተብሎ የሚጠራው ሽልማት ዓለማችን ላይ ከምንሰማው የኖቤል ሽልማት ተብሎ ከሚጠራው አንፃር አቻ የሆነ ሽልማትና በእንደዚህ በስነ ህይወታዊ ሀብቶች ዙሪያ ለሚሰሩ ባለሙያዎች የሚሰጥ የሽልማት አይነትም ነው። ስለዚህ ዶክተር ተወልደ ብርሃን በእነዚህ እንቅስቃሴዎቻቸው ዓለም አቀፋዊ ሽልማቶችን ያገኙበትም ሂደት እንዳለ ያሳየናል። ከዛ ባለፈ ዶክተር ተወልደ ብርሃን ገብረ እግዚአብሔር በተለይም በ1990ዎቹ አካባቢ በተለያዩ ስነህይወታዊ ጉዳዮች ጋር ወይም እነሱ ስነህይወታዊ ጉዳዮች ጋር በተገናኘ ሀገራችንን በመወከል በበርካታ ስብሰባዎችና የድርድር ቦታዎች ላይ ተገኝተዋል። ከነዚህ የድርድር ቦታዎች ለምሳሌ ለማየት ብንሞክር ሲቢዲ የምንለው በኮንቬንሽን ኦፍ ባዮሎጂካል ዳይቨርሲቲ በዓለም አቀፍ ደረጃ እነዚህን ስነህይወታዊ ሀብቶችን ለመጠበቅ በተደረገው ስምምነት ውስጥ ሀገራችንንና አፍሪካንን በመወከል በርካታ ድርድሮችና ስብሰባዎችን አድርገዋል። ከዚህ ባለፈ በዓለም አቀፉ እርሻና ደን ድርጅት ውስጥ በርካታ እነዚህን እጽዋቶችና ባዮዳይቨርሲቲዎች በስነ ህይወታዊ ሀብታችንን መሰረት ባደረጉ ጉዳዮች ጋር በርካታ የሆኑ ውይይቶችንና ድርድሮችን አድርገዋል። በዋናነት ከነዚህ ውስጥ ምናልባት ኢንቮልቭድ various biodiversity በ1990ዎቹ እንዳልኳችሁ በበርካታ ስነ ህይወታዊ ጉዳዮች ዙሪያ የነበሩ ስብሰባዎችንና ኔጎሽሽን ድርድሮችን ኢትዮጵያንና አፍሪካን በመወከል ተሳትፈዋል። ከነዛ ውስጥ ኮንቬንሽን ኦፍ ባዮሎጂ ዳይቨርሲቲ ኦር ባዮሎጂካል ዳይቨርሲቲ በምንለው ወይንም ባጭሩ ሲቢዲ ብለን በምንጠራው ስምምነት ውስጥ በጣም የጎላ አስተዋጽኦቸው አድርገዋል። በእነዚህም ሂደቶች ውስጥ ዶክተር ተወልደ ብርሃን ገብረ እግዚአብሔር ከአፍሪካ የነበረውን ተደራዳሪ ቡድን በአንድ መስመር በአንድ ሀሳብ በማሰለፍ ጠንካራ የሆነ ስሜት ጠንካራ የሆነ አቅም የነበራቸው ተደራዳሪዎችን ማዘጋጀት የቻሉ ታላቅ ኢትዮጵያዊ ነበሩ። በእነዚህም እንቅስቃሴዎቻቸው ውስጥ በርካታውን ስምምነቶች በአፍሪካውያኖች ዘንድ ተቀባይነት ባለው መልኩ ፖሊሲዎች ተቀርጸው ለአፍሪካውያኖች እንዲመች በተደረገ መልኩ ኔጎሽሽኖቹ እንዲቀጥሉ ማድረግ የቻሉ ኢትዮጵያዊ ናቸው። ከዚህም ባለፈ በርካታ የሆኑ አፍሪካን ይወከሉ ወይንም የአፍሪካ ሀገሮችን ባሳተፈ መልኩ በርካታ ስምምነቶች አድርገዋል። ከነዚህ ስምምነቶች ውስጥ የተወሰኑትን ማየት እንችላለን።
የመጀመሪያው ስራ አፍሪካ ሀገሮች ኢንካሬጅ አፍሪካን ካንትሪስ ቱ ዲቨሎፕ and implement community rights ስለዚህ በዚህ መሰረት በርካታ የአፍሪካ ሀገራት ለማህበረሰቦቻቸው መብት ለማስከበር የሚያስችሉ በርካታ ፖሊሲዎችን ዲቨሎፕ እንዳደርጉ አበረታቷል። በተጨማሪም ሌሎች ትሬድ ሪሌትድ አስፔክትስ ኦፍ ኢንተሌክቹዋል property right የምንለው ላይ ንግድን መሰረት ያደረገ intellectual property ላይ የሐሳቦችን በማምጣት በተለይ በተለያዩ የአፍሪካ ሀገሮች ዘንድ ይሄ በፖሊሲዎች ውስጥ ተቀርጾ አገልግሎት እንዲሰጥ ለማስቻል ሞክሯል ወይንም ችሏል። He has also a clear stance against patent on living materials. In addition, ከዚ በተጨማሪ he helped to draft the OAU or Organization for African Unity በምንለው ድርጅት የአፍሪካ አንድነት ድርጅት ውስጥ እነዚህን ነገሮች ያካተተ ድራፍት ወይም ሌጊስሌሽን በኮሙኒቲ ራይት ወይንም የማህበረሰብ መብቶች ላይ ዲቨሎፕ ተደርጎ ድራፍት ዲቨሎፕ ተደርጎ በበርካታ የአፍሪካ ሀገራት ውስጥ እንዲሰራጭ የራሳቸውን ጥረት አድርገዋል። እነዚህንና ሌሎች በርካታ እንቅስቃሴዎቻቸውን ከማድረጋቸው ጋር ተያይዞ ዶክተር ተወልደ ብርሃን ገብረ እግዚአብሔር በ2000 በፈረንጆች አቆጣጠር ጃንዋሪ 2000 ላይ በዋና ተደራዳሪነት ባይ ሴፍቲ ፎር ላይክ ማይንድድ ግሩፕ በሚባለው አጀንዳ ላይ በዋና ተደራዳሪነት ኢትዮጵያን ወክለው ተሳትፈዋል። በዚህ ድርድር ውስጥ G77 የሚባሉት የ77 ሀገሮች አባላት ያሉበት ስብሰባዎች ነበሩ። በእነዚህ ውስጥ የጎላ ተሳትፎ አሳይቷል። ከዚህ በተጨማሪ እነዚህን በርካታ የሥራ እንቅስቃሴዎቻቸውን መሰረት በማድረግ በርካታ ለማቀፋዊ ሽልማቶችን ያገኙ ቢሆንም በዋናነት ከተባበሩት መንግስታት ድርጅት የተሰጣቸው ቶፕ ኢንቫይሮንመንታል ፕራይዝ የሚባለው ዋና የአካባቢ ጥበቃ ላይ በሚሰሩ ግለሰቦች ላይ ወይም ከዛ ለሚሰሩ ሰዎች በሚሰጡ ሽልማቶች ላይ ሻምፒዮን ኦፍ ዘ አርዝ በመባል በ2006 አካባቢ ላይ ሽልማቱን ወስደዋል። ስለዚህ በ2000 የፈረንጆቹ አቆጣጠር አካባቢ እንደተመለከት ነው ቺፍ negotiator ወይንም ዋና ተደራዳሪ ሆነው biosafety for like-minded groups በሚል በዋና ተደራዳሪነት ያገለገሉ ሲሆን ኢትዮጵያን ወክለው የሰሩ ሲሆን በዚህ biosafety for like-minded group በሚባለው ውስጥ G77 ብለን የምንጠራቸው ከ77 ሀገሮች የተውጣጡ ባለሙያዎች በስብሰባዎቹ ወይንም በድርድር ውስጥ
የተሳተፉ ናቸው። ስለዚህ እነዚህንና ሌሎች ተጨማሪ ስራዎቻቸውን መሰረት በማድረግ ዶክተር ተወልደ ብርሃን ገብረ እግዚአብሔር ተጨማሪ አዋርድ አግኝቷል። ይህ አዋርድ ከዩናይትድ ኔሽን ኢንቫይሮንመንታል ፕራይዝ ቶፕ ኢንቫይሮንመንታል ፕራይዝ የተሰጠ ሲሆን ይሄም ሻምፒዮን ኦፍ ዘ አርዝ በመባል ይህን ሽልማት በ2006 አካባቢ በፈረንጆቹ አቆጣጠር ይህን ሽልማት ማግኘት ችለዋል። ስለዚህ ዶክተር ተወልደ ብርሃን ገብረ እግዚአብሔር ኢትዮጵያዊ ባዮሎጂስት ናቸው። በጣም በርካታ ስራዎችን ያከናወኑ ሲሆን ኢትዮጵያ ውስጥ በተለይም ባዮዳይቨርሲቲውን ስነ ህይወታዊ ሀብታችንን በመጠበቅና ይህን ስነ ህይወታዊ ሀብት ጠብቀው ያቆዩት ገበሬዎችን መብት በተመለከተ በርካታ ድርድሮችና ውይይቶችን በማድረግ በአፍሪካ ሀገሮችን ጭምር ፖሊሲዎች እንዲወጣላቸው፣ ህግጋቶች እንዲኖራቸው ድራፍቶችን በማዘጋጀት የራሳቸውን አስተዋጽኦ አድርገዋል። በዚህ ምክንያት በርካታ ዓለም አቀፋዊ ሽልማቶችን ወስደዋል። በዚህ ላይ ምናልባት በዶክተር ተወልደ ብርሃን ገብረ እግዚአብሔር ላይ በዚሁ ላቁምና ሌላ ኢትዮጵያዊ ባዮሎጂስት እዚሁ ላይ እንጨምር። ፕሮፌሰር ጥላሁን ይልማ ይባላሉ። ፕሮፌሰር ጥላሁን ይልማ የህይወት ታሪካቸውን ስንመለከት የተወለዱት በ1943 በፈረንጆች አቆጣጠር ይሆናል። በዋናነት ይህን ኢትዮጵያዊ ተመራማሪ ለትልቅ እውቅናና ሽልማት ያበቃቸው ኢትዮጵያ ውስጥ በነበረው የከብቶች በሽታ ወይም ረንደር ፔስት ተብሎ በሚጠራ የከብቶች በሽታ ላይ ባደረጉት ሰፊ ምርምርና ለበሽታው መከላከያ የሚሆን መድኃኒትና ክትባትም ጭምር ማግኘት በመቻላቸው ነው። develop vaccine for the cattle disease called rinderpest. ይህ rinderpest ተብሎ የሚጠራው የከብቶች በሽታ ብዙ ጊዜ መነሻ ምክንያቱ ቫይረስ ነው። ቫይረስ ሲሆን ኢትዮጵያ ውስጥ ከዚህ በፊት ምናልባት ከዛም ዘመን ቀደም ብሎ እንደተከሰተ የሚታወቅ በሽታ ነው። ይሄ የከብቶች በሽታ ኢትዮጵያ ውስጥ ለመጀመሪያ ጊዜ የታየው በ1888 አካባቢ ነው። 1888 rinderpest infected cattle observed. ምናልባትም እነዚህ በrinderpest በምንለው የከብቶች በሽታ የተጠቁ ከብቶችን ኢትዮጵያ ውስጥ ለመጀመሪያ ጊዜ መመልከት የተቻለው በ1888 አካባቢ እንደነበር መረጃዎች ያመለክታሉ። በዛን ወቅት ኢትዮጵያ ውስጥ የጣሊያን ወታደሮች ወደ ኢትዮጵያ በሚገቡበት ወቅት 3 ከብቶች በዚህ ቫይረስ ኢንፌክትድ እንደሆኑ መረጃዎች ያሳያሉ። እነዚህ ከብቶች ለጣሊያን ወታደሮች ከኤዥያ አካባቢ ወደ ኢትዮጵያ ለምግብነት እንዲገቡ የተደረጉ እንስሳቶች ናቸው። በዚህ ምክንያት በሽታው በኢትዮጵያ ውስጥ እየተሰራጨ በመሄድ በአንድ አመት ብቻ በዛን ወቅት 90% የሚሆነውን የእንስሳት ሀብት 90% የቤት እንስሳት በተለይም ዶሜስቲክ ዶሜስቲክ አኒማል የምንላቸውን ገድሏል።
ሞተዋል። ከዚህ በተጨማሪ የቤት እንስሳቶቹ ብቻ ሳይሆኑ ሌሎችም የዱር እንስሳቶች ዋይልድ አኒማልስ በዚህ በሽታ የመጠቃት እድል ስለነበራቸው ለምሳሌ እነ ጎሽ ቡፋሎ ሌሎችም ምናልባት ቀጭኔ አንቴሎፕስ እነ ሚዳቆ ሌሎችም ጭምር በአንድ አመት ውስጥ በጣም በርካታዎችን እንዲሞቱ አድርጓል። ይህንን መሰረት በማድረግ በአንድ አመት ውስጥ 90% የሚሆነው የቤት እንስሳቶችና በጫካ የሚገኙ በርካታ ዋይልድ አኒማሎችን በመሞታቸው ምክንያት ያኔ ኢትዮጵያ ውስጥ በጣም ምናልባትም ከ30 እስከ 60% የሚደርሰው ሰው were starved ማለት ይህንን ችግር ወይ በዚህ ቫይረስ ምክንያት የመጣውን የእንስሳቶች በሽታ ተከትሎ ኢትዮጵያ ውስጥ በዛን ወቅት ከ30 እስከ 60% የሚደርሰውን ህዝብ ያጠቃ ረሃብም ተከስቶ ነበር። ምናልባት ይሄ ረሃብ በኢትዮጵያ ታሪክ ውስጥ ክፉ ቀን ተብሎ የሚጠራው እንደሆነም ይገለጻል። በጣም በርካታ ከብቶቻቸው ሞተዋል። የከብቶችን መሞት ተከትሎ ደግሞ ከ30 እስከ 60% የሚሆነውን የኢትዮጵያ ህዝብ ወደ ረሃብ ገፍቷል። ነገር ግን ይሄ በሽታ በ1988 ከተከሰተ በኋላ ለረጅም ጊዜ ያልታየ ቢሆንም በድጋሚ በ1980ዎቹ ሊታይ ይችላል። In 1980s Rinderpest major problem በ1980ዎቹ ይሄ ሪንደርፔስት ብለን የምንጠራው የእንስሳቶች በሽታ በድጋሚ ኢትዮጵያ ውስጥ ተከሰተ። የዚህ መከሰት ተከትሎ ምናልባት አሁን ታሪካቸውን ያወራ ነው ያለው ኢትዮጵያዊ ሳይንቲስት ዶክተር ፕሮፌሰር ጥላሁን ይልማ ይሄን በዚህ ወቅት ምርምራቸውን ማካሄድ ጀመሩ። በመርምራቸው ዘረመል መንደስናን በመጠቀም ለዚህ በሽታ መድኃኒትን ወይም ክትባቱን ዲቨሎፕ ማድረግ ሞከሩ። መጨረሻም ላይ ውጤታማ ነበሩ። በዚህ ወቅት ምናልባት ያዘጋጁትም የክትባት አይነት በየትኛውም አካባቢ ይዞ ለመንቀሳቀስ ማቀዝቀዣዎችን መጠቀም አያስፈልገውም። በእንስሳቶች ሰውነት ላይ ክትባቱን ለመስጠት በጣም ቀላል በሆነ መልኩ አንገታቸው አካባቢ፣ ሆዳቸው አካባቢ ላይ ቆዳቸውን ጫር በማድረግ እዛ ስክራች ላይ ክትባቱን መስጠት የሚቻልበት መንገድ ነበር። ከዛም ይህንን መሰረት በማድረግ ፕሮፌሰር ጥላሁን ይልማ ያዘጋጁት ክትባት በኢንጀክሽን የሚሰጥም አልነበረም። የዘረመል መንደስና ወይንም ጄኔቲክ ኢንጂነሪንግን በመጠቀም ያዘጋጁት ክትባት በጣም በቀላሉ ብዙ ባልበዛዎች በጣም በርካታ መድኃኒቶችን በአንዴ ማምረት የሚያስችል ነበር። ሶ ዲቨሎፕ ዘ ቫክሲን ዩዚንግ ጄኔቲክ ኢንጂነሪንግ የዘረመል መንደስናን በመጠቀም የዚህን በሽታ መከላከያ የሚሆን ክትባትን ማዘጋጀት ችለው ነበር። በዚህ ክትባት በተለያዩ የአካባቢዎች ላይ ማሰራጨት ቢፈልግም ማቀዝቀዣን ሳይጠቀሙ የተለያዩ ቦታዎች ላይ ይዞ መሄድና መጠቀም ይቻላል። ያለ መርፌ በቀላሉ አንገታቸው፣ ሆዳቸው አካባቢ ላይ ስክራቾችን በመፍጠር ክትባቱን በነዛ ስክራች በኩል መስጠት የሚቻልበት እድል ተፈጥሯል። ይህንን ክትባት ካዘጋጁት በኋላ ምናልባትም in 1997 the vaccine was ready for
use across in Africa. The vaccine ready to use across in Africa. በአፍሪካ ውስጥ በጣም በበርካታ ሀገራት ውስጥ ከ1997 የፈረንጆቹ አቆጣጠር ጀምሮ በብዛት ማሰራጨት ተችሏል። ይህንን መሰረት በማድረግ ፕሮፌሰር ጥላሁን ይልማ በርካታ የሆኑ ኢንተርናሽናል አዋርዶችን ወስደዋል። በዚህም በጣም በርካታ ስራዎችን አከናውነዋል። በጣም ብዙ ተማሪዎቻቸውን አማክረዋል፣ አስተምረዋል። በጣም ጠንካራ የሆነ ዌል ኢስታብሊሽድ የሆነ ሃይ ኳሊቲ የሆነ ሪሰርች በአፍሪካ ውስጥ እንዲካሄድ ማድረግ የቻሉ ምሁር ሲሆኑ እስካሁን ባሏቸው ምናልባት ከ117 በላይ የሚሆኑ ሳይንሳዊ ጽሑፎችን ማሳተም የቻሉ ኢትዮጵያዊ ተመራማሪ ናቸው። ስለዚህ ኢትዮጵያ ውስጥ በርካታ የሆኑ ባዮሎጂስቶች ወይም ስነ ህይወታዊ የስነት ህይወት ተመራማሪዎች ቢኖሩንም ፕሮፌሰር ጥላሁን ይልማ በወቅቱ ኢትዮጵያ ውስጥ ትልቅ ችግር የነበረውን ሪንደርፔስት የሚባለውን የከብቶች በሽታ ለማከም የሚያስችል መድኃኒት እንዲሁም መከላከያ ሊሆን የሚችል ክትባቶችን በማዘጋጀት ቀዳሚው ኢትዮጵያዊ ሳይንቲስት ሲሆኑ መድኃኒቱ ከኢትዮጵያም አልፎ በተለያዩ የአፍሪካ ሀገራት ጥቅም ላይ እንዲውል ያደረጉ ጠንካራ ምሁር ነበሩ። ስለዚህ ተማሪዎች የዛሬውን የትምህርት ክፍለ ጊዜ በዚሁ እየጨረስኩ ይህንን የትምህርት ፕሮግራም በኤኬቲዩብ ላይክ እና ሼር በማድረግ ለጓደኞቻችሁ እንድደርስ ለሌሎችም እንድደርስ በማድረግ እንድትተባበሩን እየጠየቅኩ በቀጣዩ ፕሮግራማችን እስከምንገናኝ በሰላም ቆዩኝ።